ጤና ይስጥልን። በተለያዩ የዓለም አቅጣጫዎቻችሁ የምትከታተሉን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። አብራችሁን እንድትሆኑ እየጋበዝን አበይት ዜናዎችን በማስቀደም ጀመርን። በነዳጅ እጥረት ምክንያት ስራው ያቆመው ያለ አባ ነጋ አየር ማረፊያ ለአራት ኪሎ ቡድን የፖለቲካ አጀንዳ መሸቀጫ ሊሆን እንደማይገባ ተገለጸ። ብልጽግና ልሳን የሆኑ የአዲስ አበባ ሚዲያዎች በትግራይ መንግስት ምክንያት በረራውን እንደተስተጓጎለ አድርገው በመዘገብ ሲያራግቡት ቆይቷል። በዝግጅታችን የምታደምጥ ጥንቅር ነው። የተባበሩት መንግስታት ድርጅት ሰብአዊ መብቶች ኮሚሽን በኢትዮጵያ እየተከሰቱ ያሉ የጅምላ ግድያዎች በገለልተኛ አካል እንዲጣራ ጠየቀም። የብልጽግና ስብስብ በኦሮሞ ነጻነት ሰራዊት የተፈጸመ ጭፍጨፋ ነው ቢልም የኦሮሞ ነጻነት ሰራዊትን ጀምሮ የኦሮሞ ነጻነት ግንባርና የኦሮሞ ፌዴራላዊ ኮንግረስ ኦፌኮም ጭፍጨፋውን በገለልተኛ አካል እንዲጣራ ጥሪ አድርገው ነበር። ሌላኛው የዕለታችን ጥንቅር ነው። የአሜሪካ ሴኔት የውጭ ግንኙነት ኮሚቴ ረሃብን እንደ ጦር መሳሪያ አድርጎ መጠቀም የሚያወግዝ ውሳኔ አሳለፈም። አብራችን ስትቆዩ የምታደምጡት ሌላኛው የዕለቱ ጥንቅራችን ነው። መልካም ቆይታ እንዲሆንላችሁ እየተመኘን በዝርዝር ወደ ያዝናቸው ዜናዎች አለፍን። በነዳጅ እጥረት ምክንያት ስራው ያቆመው ያለ አባ ነጋ አየር ማረፊያ ለአራት ኪሎ ቡድን የፖለቲካ አጀንዳ መሸቀጫ ሊውል እንደማይገባ ተገለጸም። ትላንት የብልጽግና ልሳን የሆኑ የኢትዮጵያ ሚዲያዎች በሙሉ ህወሓት ረድኤት የጫነ አውሮፕላን መቀለ እንዲያርፍ ከለከለ ሲሉ እያራገቡት ውለዋል። ይህ መሰል የተለመደው የአህዳውያን ቁማር ጨዋታ ላይ ከትግራይ መንግስት ተሎ ምላሽ መስጠት ላይ ይዘገይ የነበረ ቢሆንም አሁን ግን በፍጥነት ምላሽ በመስጠት ሴራው ተሎ እንዲከሽፍ ተደርጓል። ከትግራይ በኩል በትግርኛ በእንግሊዝኛና በአማርኛ ቋንቋ በደብዳቤ እንዲሁም የትግራይ ሴንትራል ኮማንድ ቃል አቀባይ አቶ ጌታቸው ረዳም በትዊተር ገጻቸው የአውሮፕላን ጉዳይ ምላሽ ሰጥተዋል። የመቀለው አለ አባ ነጋ አየር ማረፊያ በነዳጅ እጦት ምክንያት ስራው ማቆሙን በመግለጽ ከዓለም ረድኤት ድርጅቶች የተላኩ የሰብአዊ ድጋፎች በነዳጅ እጥረት ምክንያት ወደ ተለያዩ የትግራይ አካባቢዎች ለማድረስ እንዳልተቻለ የተገለጸ ሲሆን ይህንን ተከትሎ ችግሩን ቶሎ ለመፍታት ከለጋሽ ድርጅቶች ጋር እየተነጋገረ ነው ሲሉ ገልጿል። ከሶስት ቀን በፊት የአውሮፓ ህብረት በትግራይ ጉዳይ ባደረገው ስብሰባ ጆሴፍ ቦረል ለትግራይ ነዳጅና ማዳበሪያ እንዲገባ ማስጠንቀቃቸውም ይታወሳል። በተያያዘው ዜና ባለፉት ቀናት የአውሮፓ ልዑክ በመቀለ ተገኝቶ ከዶክተር ደብረጽዮን ገብረ ሚካኤልና ከትግራይ የሃይማኖት መሪዎች ጋር በመሆን በአይደር ሆስፒታልና በተለያዩ ቦታዎች ተገኝተውና ተወያይተው መመለሳቸውም ይታወቃል። የአውሮፓ ህብረት ለኢትዮጵያ እርዳታና ብድር በመከልከል ጄኖሳይድ ፈጻሚው መንግስት ሲቃወም መምጣቱ የሚታወስ ሲሆን ለኢትዮጵያ የሚለቀቅ ብድርና ድጋፍ ዝም ብሎ ሳይሆን ለትግራይ ከሚደረገው ተጨባጭ እውነታ እንጂ በኢትዮጵያ መንግስት የውሸት ሪፖርትና የሽንገላ ቃላት እንደማይሆን መግለጻቸውም ይታወቃል። ይህ በእንዲህ እንዳለ የኢትዮጵያ መንግስትና ሚዲያዎቹ ሁሌም የተገናነነ ሪፖርት እያደረገ የውጭና የውስጥ ማህበረሰብን በማጭበርበር ያላደረጉትንና ማድረግ የማይችሉትን እንዳደረገው በማውራት የተለመደባቸውን ተጨባጭነት የሌለው ወሬን እየነዙ መጥቷል። ትላንት እንደለመዱት ሲዋሹ የትግራይ መንግስት ባለስልጣናት፣ የትግራይ ተወላጆችና ሚዲያዎች በብዙ ቋንቋዎች ምክንያቱን በመግለጽ የኢትዮጵያን ውሸት በማጋለጥ ሴራውን አክሽፈው የዓለም ሀገራትና ተቋማት ሌላ አማራጭ ለትግራይ እንዲኖር ለማድረግ ሲሰሩ መዋላቸውም ታውቋል። ሌላኛው የአለ አባ ነጋ አየር ማረፊያ በነዳጅ እጥረት ምክንያት ስራውን ለማቆም መገደዱን የገለጹት ደግሞ የትግራይ መንግስት ቃል አቀባይ የሆኑት አቶ ጌታቸው ረዳ ናቸው። በመቀለ የሚገኘው የአለ አባ ነጋ አየር ማረፊያ ያጋጠመው ችግር የነዳጅ እጥረት መሆኑ ያሳወቁት አቶ ጌታቸው የገባው የሰብአዊ ድጋፍ ወደ ተለያዩ የትግራይ አካባቢዎች በዚሁ ምክንያት ለማድረስ እንዳልተቻለ ሁሉ የአለ አባ ነጋ አየር ማረፊያም ይህንን እጣ ፈንታ ነው ያጋጠመው ብለዋል። አቶ ጌታቸው ረዳ በትስስር ገጻቸው እንደገለጹት ይህንን ችግር ተሎ ለመፍታት ከለጋሽ ድርጅቶች ጋር እየተነጋገር ነው በማለት አየር ማረፊያው ተሎ ወደ ስራ ለመመለስ እንሰራለን ብለዋል። አቶ ጌታቸው ረዳ በተጨማሪ በአዲስ አበባ የመሸገው ቡድን በኦሮሚያ፣ ጋምቤላ እንዲሁም በቤንሻንጉል ጉምዝ የብዙ ንጹሐን ዜጎች ህይወት እየቀጠፈ ያለው ደም አፋሳሽ ግጭት ለመሸፈንና አጀንዳ ለማስቀየር የተጠቀመበት ተልካሻ ምክንያት መሆኑ ጠቁሟል። የተባበሩት መንግስታት ድርጅት ሰብአዊ መብቶች ኮሚሽን በኢትዮጵያ እየተከሰቱ ያሉትን የጅምላ ግድያ በገለልተኛ አካል እንዲጣራ ጠየቀ። በኢትዮጵያ በኦሮሚያ ክልል ምዕራብ ወለጋ ዞን ግንቢ ወረዳ ቶሌ በተባለችው ቀበሌ ባለፈው ቅዳሜ በተፈጸመው አሰቃቂ የንጹሐን ጅምላ ጭፍጨፋ ላይ የኢትዮጵያ መንግስት ፈጣን ገለልተኛና ጥልቅ ምርመራ እንዲያደርግ ትላንት ማምሻው ባወጣው መግለጫ ጠይቋል። የተባበሩት መንግስታት ድርጅት ኮሚሽን ኮሚሽነር የሆኑት ሚሼል ባችሌት ባልደረቦቻቸው ጭፍጨፋው ከተፈጸመባት ቶሌ መንደር የአይን እማኞች ምስክርነት እንደሰሙ ገልጸው ታጣቂዎች ሴቶችና ሕጻናት በሚበዙባቸው በመቶዎች የሚቆጠሩ ንጹሐን ላይ የተፈጸሙት ጭቃኔ የተሞላበት ግድያ ትርጉም የለሽና እጅግ ዘግናኝ መሆኑን መረዳታቸውንና በግድያው በነዋሪዎች መፈናቀል በእጅጉ መደንገጣቸውም ተናግረዋል። ጭፍጨፋውን ተከትሎ 2000 ነዋሪዎች ከቀያቸው መፈናቀላቸውን፣ በርካታ መኖሪያ ቤቶች መቃጠላቸውንና
ቁጥራቸው ያልታወቀ ሰዎች መታገታቸውን የገለጹት ሚሼል ባችሌት መንግስት የግድያውን ተጎጂዎችና ቤተሰቦቻቸውን እውነት፣ ፍትህና ካሳ የማግኘት መብት እንዲያረጋግጥና የግድያውን ፈጻሚዎች በህግ ተጠያቂ እንዲያደርግ እንዲሁም የግድያው ፈጻሚዎች በህግ ተያዟቸውን ሰዎች እንዲያስለቅቅና የሰዎቹን በህይወት የመኖር መብት እንዲያስከብር ጠይቀዋል። የብልጽግና ስብስብ ጭፍጨፋውን የፈጸመው በአሸባሪነት የፈረጅኩት የኦሮሞ ነጻነት ሰራዊት ኦነግ ሸኔ ነው ያለ ሲሆን፣ ብሩን ግን ወንጀላውን በማስተባበል ግድያውን የፈጸመውት በመንግስት የሚደገፉ ታጣቂዎች እንጂ የኦነግ ሸኔ ሰራዊት አይደለም ብሏል። የኦሮሞ ነጻነት ሰራዊት ቃል አቀባይ የሆነው ወዳ ተርቢ ጭፍጨፋውን የሚያጣራ ገለልተኛ አካል ገብቶ እንዲያረጋግጥ ጥሪ ማቅረባቸው የሚታወስ ሲሆን፣ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ለብልጽግና ያቀረበው ምርመራና የተጠያቂነት ጉዳይ ልክ አይደለም ብሏል። የኢትዮጵያ ባለስልጣናት ገለልተኛ ምርመራ ለማድረግ ሊታመኑ እንደማይችሉና ባለፉት 4 ዓመታት ውስጥ ምርመራ የሚያስፈልጓቸው በርካታ አሰቃቂ ድርጊቶች ቢኖርም እስካሁን ድረስ ምንም ነገር ስላልተሰማ የሚያስፈልገው በሶስተኛ ወገን ገለልተኛ ምርመራ ማድረግ ብቻ ነው ብሏል። የፖለቲካ ምህዳራቸው ኦሮሚያ ክልል ካደረጉ የፖለቲካ ድርጅቶች መካከል የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር ኦነግም ከትናንት በስቲያ ባወጡት መግለጫ ገለልተኛ አጣሪ አካል ጭፍጨፋውን እንዲያጣራውና ውጤቱን ለሕዝብ ይፋ እንዲያደርግ መጠየቃቸው አይዘነጋም። የብልጽግና ስብስብ በበኩሉ ስራ አስፈጻሚ ባሉት ኮሚቴ በኩል አድርገው በተለያዩ የሀገሪቱ ክፍሎች የተፈጸሙ ግድያዎችን እንደሚያወግዙና ሕግን የማስከበር እርምጃ ተጠናክሮ እንደሚቀጥል አስታውቀዋል። የአሜሪካ ሴኔት የውጭ ግንኙነት ኮሚቴ ረሃብን እንደ ጦር መሳሪያ አድርጎ መጠቀም የሚያወግዝ ውሳኔ አሳለፈም። የአሜሪካ ሴናተሮች የኢዳሆ ተወካይ ሴናተር ጂም ሪሽ እና የሴኔቱ የውጭ ግንኙነት ኮሚቴ ዋና አባልና ሰብሳቢ ቦብ ሜንደዝ የሚመሩት ረሃብን እንደ ጦር መሳሪያ የሚጠቀሙ አካላት ላይ ተጠያቂ የሚያደርግ ውሳኔ ህግ ሆኖ እንዲጸድቅ ያቀረቡት ረቂቅ ሴናተር ቢን ካርዲ እና ሴናተር ቶድ ያንግ መቀላቀላቸው የሴኔቱ የውጭ ግንኙነት በመግለጫው አስፍሯል። ጦርነቶች የምግብ ዋስትና እጦት ዋነኛ መንስኤ ሆኖ በኢትዮጵያ ደቡብ ሱዳን፣ ሶሪያና የመን ያሉ ተፋላሚ ቡድኖች ሆን ብለው የግብርና ምርቶችንና መሰረተ ልማቶችን በማውደም ገበያዎችን በመቆጣጠርና በሰብአዊ እርዳታ ላይ የደህንነትና የቢሮክራሲ እገዳዎችን እየጣሉ ነው ያሉት የሴናተሮች መግለጫ ሆን ተብሎ በሲቪሎች ላይ የሚደርሰው ረሃብ ሊቆም ይገባልም ብሏል። ሩሲያ ረሃብን እንደ ጦር መሳሪያ በመጠቀም ላይ የዘመቻው አንድ አካል በማድረግ ዓለም አቀፋዊ እንዲሆን አድርገዋለች በማለት የከሰሰችው መግለጫው ዛሬ ያስተላለፍነው ውሳኔ ሐሳብ ተብ ረሃብ እንደ ጦር መሳሪያ መጠቀምን የሚያወግዝ ሲሆን የአሜሪካ መንግስትና አጋሮቻችን ለፍላጎቶች በቅጽበት ምላሽ እንዲሰጡና አጥፊዎችን በሕግ እንዲጠየቁ ያደርጋል ብሏል። የምግብ እርዳታ በጣም በሚያስፈልጋቸው ሲቪሎች ላይ ጥቅም እንዳይውል ወይም እንዲስተጓጎል ለማድረግ የሚሰሩ አካላት ላይ ያለንን እድል ሁሉ መጠቀማችንም ወሳኝ ነው ብሏል። ከኢትዮጵያ እስከ የመንና ከዩክሬን እስከ ሶሪያ ድረስ ያሉ መጥፎ የጦርነት ተዋናዮች ግብርናን ሲያወድሙ፣ ሰብአዊ አቅርቦቶችን ሲነፍጉና ወሳኝ የሆኑ የገበያ ሸቀጦችን ሲያውቁም ጂኦፖለቲካዊ ዓላማቸው በረሃብ ለማሳካት ሲሉ የክፋት ጥረት ሲያደርጉ እያየን ነው በማለት የተናገሩት ሴናተር መርክሌም የረቀቀውን የውሳኔ ሀሳብ መንግስታቸው ለዓለም አቀፍ ሕግ የማዕዘን ድንጋይ በሆነው ጦርነት ወቅት ሲቪሎች ጥበቃ እንዲደረግላቸው ግልጽ የሆነ የሁለትዮሽ ጥሪ ነው ማለታቸው የውጭ ጉዳይ ኮሚቴ በመግለጫው አስፍሯል። አሜሪካ ምግብን እንደ ጦር መሳሪያ የሚጠቀሙትን ለአሰቃቂ ተግባራቸው ተጠያቂ የምታደርግበት ጊዜ አሁን ነው ያሉት ደግሞ ሴናተር ያንግ ሲሆኑ፣ ከኢትዮጵያ እስከ ዩክሬን በላይ በዓለም ተገላጭ የሆኑት ሰዎች ሊነገረው በማይችሉ መንገድ እየተሰቃዩ መሆናቸው አብራርተዋል። በመሆኑም የአሜሪካ መንግስት እነዚህን የመብት ጥሰቶች ለማስቆም ሁሉንም መሳሪያዎችና ባለስልጣናት መጠቀም እንዳለበት ግልጽ መልእክት እንልካለን በማለት አክለው መግለጻቸው ተነግሯል። ቡከር የተባሉት ሌላኛው ረቂቁን እንዲጸድቅ የተስማሙት ሴናተር ደግሞ በቀጠለው ፍትሃዊ ባልሆነ የዩክሬን ወረራ፣ በየመን ያለው ጦርነትና በአፍሪካ ቀንድ ያሉት ግጭቶች ባለባቸው አካባቢዎች በሚሊዮን የሚቆጠሩ ሰዎች ለምግብ እጦት እየተሰቃዩ መሆናቸው በማሳወቅ አሜሪካ ረሃብን ለጦር መሳሪያ የሚጠቀሙትን ተጠያቂ የማድረግ ሰዎች የምግብ አቅርቦቶችን ለማረጋገጥ የሚቻለውን ሁሉ ሰብአዊ መንገዶችን የመከተልና ወደፊት ከሚደርሱ ስጋቶች አንጻር የዓለም የምግብ አቅርቦቶችን የማጠናከር ኃላፊነት ለመወጣት ያስችላታል ብለዋል። ረሃብ እንደ ጦር መሳሪያ መጠቀም የለባቸውም ብለው የተናገሩት ደግሞ ሴናተር ቱን ሲሆኑም የውሳኔ ሀሳቡ አሜሪካና አጋሮቿ ዓለም አቀፋዊ መረጋጋትን ወደ ነበረበት ለመመለስ እንደሚረዳና ዓለም አቀፍ ረሃብን ለሚያስከትሉ ግጭቶችና የምግብ ዋስትናን አደጋ ላይ ለሚጥሉ ግለሰቦች መንግስታት ተጠያቂ እንዲሆኑ ለማድረግ አሜሪካና አጋሮቿ በጋራ መስራት እንዳለባቸው ግልጽ መልእክት ያስተላልፋል ማለታቸው በመግለጫው አስፍሯል። ኮሚቴዎቻችን እየጨመረ የመጣውንና አስጨናቂውን ረሃብ እንደ ጦር መሳሪያ መጠቀሚያነት ለማወገዝ በአንድ ድምጽ ሲናገር ለመመስከር ኩራት ይሰማኛል ያሉት ደግሞ ሴናተር ቦብ ሜንደዝ ናቸው። ከኢትዮጵያ እስከ ዩክሬን እየቀጠለ ያለው የአቅርቦት ሰንሰለት መቆራረጥ፣ የምግብ ምርትን መከልከል ወይም ማቆም፣ ቁልፍ ወደቦችና ሌሎች የትራንስፖርት ማዕከሎችን መዝጋት በሚሊዮን የሚቆጠሩ ሰዎችን
መሰረታዊ እቃዎች የማግኘት ድልን በመገደብ ለረሃብ ተጋልጧል ብለዋል። ፑቲንና ሌሎች የጦርነት ግቦችን ለማራመድ የምግብ ዋስትና አጥቶ ሲጠቀሙ ዝም ማለት እንደማይገባ ጨምሮ ያብራሩት ሴናተር ቦብ ሜንደዝ የዓለም አቀፍ ሕግን በሚጥሱት አካላት ሁሉ ተጠያቂ ለማድረግ በጋራ መስራት ሊቀጥል ይገባልም ብለዋል። ይሁንና የአሜሪካ መንግስትም ሆነ እነኚህ የዓለም ብቸኛ የሰላም ተቆርቋሪ ነን የሚሉ የአሜሪካ ሴናተር ስብስብ በትግራይ የተፈጸመውን ግልጽና ጭካኔ የተሞላበት ጄኖሳይድ ከማስፈራራት ውጪ ፋይዳ ያለው ጄኖሳይደሮችን ተጠያቂ ሊያደርግ የሚችል አንዳች ትርጉም ያለው ውሳኔ ሲወስኑ እስካሁን አልታዩም። እስካሁን ድረስ በእርከኑ እየጸደቁ የመጡት ረቂቅ ህጎች የውሳኔ ሐሳባቸውን ህግ ሆነ በመውጣት በተግባር ሲመነዘር ማየት አልተቻለም። አሜሪካ በትግራይ ዘር ማጥፋት ጦርነት ምክንያት በጦቢያ ላይ ትርጉም ያለው ውሳኔ የወሰነችው ሀገሪቷን ከአገዋ ማሰናበቷ ብቻ እንደሆነ ሲነገር መምጣቱ የሚታወስ ነው። በመሆኑም የአሜሪካ የሴናተሮች የውጭ ጉዳይ ኮሚቴ እናጸድቀዋለን የሚሉት ረቂቅ ህግ እንደ አብይ አህመድ አይነት መሪዎች ሀገራቸውን እንደ ግል ንብረት መሸጥና መለወጥ የሚችሉ መሪዎች ያሏቸው ሀገራት ጉዳያቸውን በተገቢው መንገድ ለመፈጸም እንደ ማስፈራሪያነት እየተጠቀሙበት ይገኛሉ። የአሜሪካ መንግስት በትግራይ የተፈጸመውን እልፍ አእላፍ ግፎችን ሰንዶ እንደ ሆረር ፊልም አብይ አህመድ ፊት እያቀረበ የግል ጉዳያቸውን እያስፈጸሙ በሚገኙበት ጊዜም የትግራይ ከበባና መከራ በኃይል ካልተሰበረ በቀር ማንም በሰብአዊነት ስም ሊደርስለት እንደማይችል ግልጽ እየሆነ መጥቷል። ለዛሬ ያዝናቸውን ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን በማስደመጥ እናስታውሳችሁ። በነዳጅ እጥረት ምክንያት ስራው ያቆመው የአሉላ አባ ነጋ አየር ማረፊያ ለአራት ኪሎ ቡድን ፖለቲካ አጀንዳ መሸቀጫ ሊውል እንደማይገባም ተገለጸ። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን በኢትዮጵያ እየተከሰቱ ያሉትን የጅምላ ግድያም በገለልተኛ አካል እንዲጣራ ጠየቀም። የአሜሪካ ሴኔት የውጭ ግንኙነት ኮሚቴ ረሃብን እንደ ጦር መሳሪያ አድርጎ በመጠቀም የሚያወግዝ ውሳኔም አሳለፈም። እነኚህንና ሌሎች ዜናዎችን አስደመጥናችሁ። አብራችሁን ስለነበራችሁ እያመሰገንን ጤና ይስጥልን። Anas, I'm so funny.